እንጀምር። ሰላም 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 ውድ የአውራ ፋሚሊዎቻችን እንዴት ናችሁ? እኔ እንዲህ በነጭ ሸብረቀውኝ በሸሚዝ ጂነስ በሰማያዊ ምን ልትል ነገር ልትላሰባል? የሃይስኩል ተማሪ ነው በሱ። የት ሃይስኩል? እንጃ እንጃ። የት ሃይስኩል እንዴ ነበር? እና አረ የኛ እንዴ አልነበረ ታም ማለት እንዴ እዚህ ጋር ስላልተወጨቀዶች ሁሌ እኮ ነው እዚህ ጋር የእኛ ኮንትር የሚመስለው እኮ እኮ ነው ዩኒፎርማቸው እዚህ ጋር መለያቸው ለምንድን ነው ግን የሚቀደዱ? እንጃ ዴስኩ ነው ዴስኩ ነው እንዲህ የምንደገፍበት ነው ወይስ አይረባ? ምን ገዛውም እኮ አይረባ። እሱማ አይረባ ይሄ እንዲህ በዳንቴል የተሰፋ እኮ እሱማ አይረባ። ከዛ ሱሪያጅ ውይኔ ኩዝሪክሪክ ነበርም በመድኃኒዓለም ማለት በጣም እንትማል ኬር የለንም እንችል ነበር እኮ እና በዛ ሳል ልዘንጥ ነው ልዘንጥ ሚዘንጡ እኮ አሉ ነበር እንዴ ይቆሙላል ፖዛ ልዘንጥ ነው ያለቀው ትምህርት አንድ ቀን ደህና ዩኒፎርም ሳለብስ ሳስ አንተ ያጥሩ ነበሩላ እኮ አንተ እንዲ ሰብሰብ ካላረኩ ከዛ ተፈቷል ይሄን ማላ መስለክ ለውጣለ ሚያናደው እኮ አይስኩል ላይ ፊዚካሊ ለውጣለ ከክረምት ስትመለስ ይሄ ምቾቱ ምናምን ነገር ማለት ከሳት ቶማስም ስለ ክላስ ልታወራ ነው እናይቻለሁ አይቶ አላየሁት በጣም ፈኒ ነች how is you አሊ ድምሽንግ ሽንግ እሁድላ እራሱ ሞጁሌሽን አንዌ ዛሬ ስለ ትምህርት ቤት ነው የምናወራው። አመን ዝበገ ብድክ ይልና ይናደዳለሽ ከዘከራቹ ይደ ብቻ ስለ ትምህርት ቤት ነው የምናወራው። አሁን ስለ ቸርች ኬጂ ኬጂ ገብቼ እናም ይም ካሱ ታዝሎ መጣ ግብሬ እኮ ነው ገኘ ይበልጣል ታዝሎ ማሮር ድም ዝታርዶ ማለት ማኛም ፈርቶ እን ማጓደኛ ማረግ ነው ግን ጀለኮኑ ከዛ 100 ሺህ የሚባል አስተማሪ ነበር። 100 ሺህ ማለት የሆነ ጎልያድ ጃይንት ነገር ነው። እንደዚህ ሙሉ ተማሪውን ደብተር ባንድ እጁ ነው ይዞ የሚመጣ። ዮናስ አከፋፍል ዛሬ ስለ ማቴማቲክስ ነው የምናወራው። ምንም ነገር ወሬ አልፈልግም ማቴማቲክስ ብሎ ይጽፋል። ሰጥ ብሎ ነው የሚሰው። ከዛ ዮናስ ይጽፍልኛል ዛሬ ቦርጩ ተወጥሯል። What was I teaching about Yosas? ሮምበስ ነገር ነው የመጣል ደስ ነው። ኖ ኖ ዮሳስ አይ ዋዝ ቲቺንግ አባውት ፓራሌሎ ግራም ብሎ ሁለተኝ ደስታ ነው ያጋጨው። ተክራቻለች ግራም ዋስፋ ራሱ ነግሮ ነው እኔ በኩርኩም ከምመጣ መኪና በገጭ ይሻላል። ልክ የሆነ ሰው ወሬ እያወራ ማለት ነው እዚህ አነት ላይ አረ ዴይ ፓርቲ ተብሎ ደግሞ ይህ ስታንዳፕ ኮሜዲ እንዳ ታዲያ እግዚአብሔር ያው የራሱ ስታይል በቃ ዝም ብሎ ራሱ እኔ የምር ያስቀኛል በጣም። እኔ በቃ እኮ ጆልኮልኝ ገና ሲደምር ነው ላላየሁት ይሻላል። ልክ የሆነ ሰው ወሬ እያወራ ማለት ነው እዚህ አነት ላይ አረ ዴይ ፓርቲ ተብሎ ደግሞ ውሃ መደፋፋት ተብሎ በዛ ድመ ማለት ነው። ውሃ እየተደፋፋል ሩፋኤላ ምትባላለ እዛ ድመ ግብደ እሷ ላይ ሰው ሁሉ ነጭ ትሸፍር ያደረግበት ስፖርት ላይ ማለት ነው። ካላደረግ ቁምጣ ልብሴን ለብሰ ና ሙድ እያያዛል ትችለኛለ የሚባል ነገር አለሽም ክራሻ ለችል ነገር አንድ ዝም ብሎ ነገር ከንዳ ስትባል ታውቃለህ እንዴ ትስተዋል ሶስቴ ምናምን ሳትኝን አንተ ገና ይገባላና ታሳሳ ምስጥ ሁዳቹ ሰላም ሌላ ታሪካ ላይ ዛሬ የትምህርት ቤት ወይ እንን ይመስል ነበር ለበለ በጋጥረኔ እግዚአብሔር አረበ ነገር ግን በደንብ አዎ እ
ውድ አሁን ሰው ይዝናናል በጣም እግዚአብሔር ምንም ቢሆን እኔ እኮ ግን አልሄድም ሸንግ ምንም እኮ አይደለም እግዚአብሔር አሪፍ ነው በረኛው ያው እንዴ ይቻላል እንደዚህ ጋር ምን ሊሰራ ሄዱ ከዛ ማርያምን ሆኖ ቢሞት ይሻለዋል እውነት ደግሞ ረጋ ብላል ረግ ደግሞ ረላሽ ምን ሆነ ከየት ነው ግን የመጣው እንዴ ካሜራ ሲያይ ኩሏን እየጠበቀች ነው ከጉም ውስጥ ነው አይደል ይነብራል ምን አስጨቀለ ሆኖ መንገኘት ዝም ብሎ የውሸት የአርቲፊሻል ነገር ለፎቶ ምናምን እሱን እንዛይልሽ ቲክቶክ ላይ አርጊ አንቺ አልፈብሻል ለነገሩ ለዛ ወይ አንዳንዴ ሸንት ካፍቻለሽ በቀደም ዶሮ ልስራ ብለሽ ተነሳሽ ዶሮ አንጣጣጣጣ ያብሽ ይዘሽሽ ወዲያውኑ ደረሰች ብለሽ ዝም ብለሽ ሽጥቷል በቀስም መንገድ ሄደ በሽሮ ማሸት ሄደ ገልቱ እኔ ራሱ ዶሮ ስታርጂ ራሱ እንደ በሬ መዘረጥጭ ነው የምትመስል ምን ጭንቀትሽ በቃ ሰማኝ ትርጉም ነው አፍንጫው ሲንቀሳቀስ ተመልከት ሰርታለች
ዲና ሳይሆን ዲኤንኤ ተብሎ ነው የሚነበበው። ጎዝ ነው እንዴ? ምን ላይ ነው ይታየው? ረጂ ከታው ግን ደስ የሚል ስራ ይመስላል። ታታ ያልክ መስራ ለመጨረሻ ጊዜ አልሰቀች አፍንጫ ሲንቀሳቀስ መልከት ፈልታለች። ዲና ሳይሆን ዲኤንኤ ተብሎ ነው የሚነበበው። ደስ ይላል። እግዚአብሔር ደስ ይላል። ያው መጣ ደግሞ ዲምፕል ለማውጣት አስማት። አይ አሪፍ ነው፣ አምጥተዋለች። እንዲህ ነው አይደለ? ወደዚህ ነው ማስተኛት ነው ይሸፍነ። አንቺ ቁሞብኛል የነኑሽ ጉሮሮ ላይ ያለ የእናት ደጉ ዘመን። ይህ ድራም ለምን ቀረ? ይህ ድራም ትዝ ይላል። ኤሌክትሪክ ድራም ነው ምናምን ነገር አሁን የለማ። ለእኔ እንጃ ለምንድን ነው የቀረው? እንትን ነው አይደለ? ይረክሳል ነው። ግን ይሄ እኮ ይረክሳል መሰለኝ ከዛኛው። ኧረ ትክክል ነው ላይ ኦብቪየስሊ። ስለዚህ አፎርድ ካርክ ያኔ ስታይል ነበረች። ያው ልኮት በእናት ያኔ እኮ ተረፍረፍ ሲል ነው አሪፍ። እጅ ላይ ትከሻ ምናምን። አንተ ኮሌታው ብቻ እኮ ሰደር እየሰራ ይሄ ምን ተረፍ ብሎ በዚህ ጊዜ ጅንስ ምናምን አልነበረም? ነበር ብሽ የፎርማል ሉን ብሎ ነው ሁሉ የምንግባት የቤቶች ግንባታ ነው። ያኔ ቴዲ ትጠራው ነበር አያ ለባል ፕሮግራም ነገር ያኔ ይመጣል ነበረ። አሁን ራስ ገንባ ግንባታ ነው። ሁሌም እየሮጠ የሚገባ ሰው ደስ ብሎት ነው። ደስ ይላል እኮ መጀመሪያ እኮ ታወራለህ እኮ ከጓደኛ ልታበላች ሲያመጣ ይኖር ተግባብተህ ነው ልክ ስትስማማ በቃ። አንድ ደግሞ ሊያልቅ ሲል ምን ትመጣለች ማርያም? እኔ ብኖር ጥበብ ወርቅዬ መጨፈራው እኔ ነበርኩኝ። በዚህ ጊዜ እንዲህ ትልቅ ኧረ በእናትህ እንትን ብዙ ያመለ ብሶት ይኖረኛል። ያመለጡኝ ጊዜዎች ታካክሷል። ጸጉርህ እንዳይሸሽ ሊያደርግ የሚችል ምግብ አለ። ከሰፕሊመንቱ ባሻገር ጥፍርህ እንዳይነቃቀል የጥፍርህ ጥንካሬ የሚጠብቅልህ የምግብ አይነት አለ። ሲምፕል ካልኩሌሽን። አሁን ይህን ሰውነ ግን እኮ ደህና ነው እንዴ? ስዌር ላይ ጸጉሩ ማይንዱ እንዳይሸሽ ምንድን ነው እሱ? ለጸጉሩ ይጨነቀላ ለአስተሳሰብ መሸሽ ስሮቅ ማብላት ያለበት ጉግል አድርገ ለጥፍሬ ባይሆን የኮምቢኔሽን በጣም ጉግል አድርገ ለጥፍሬ አስበዋል። ጉግል የጎረቤት ሰው ነው። ምን ሆነ ጥፍረሽ ብራስ ኦኬ
ሲምፕል ካልኩሌሽን አሁን አቤት ጉረኛ አቤት ይሄን ተውና ጎግል አድርገ ጎግል አድርገ ለጥፍሬ የሚጠቅመኝ ምግብ ምን ልብላ ለጥፍሬ ምን ልብላ ለውረጣቴ ምን ልብላ ይሄ ነው ያዝጋል ታቃለ ነው ዴፕ ሳክስ ወዘለ አሃ ነው እንዴ እንግሊዘኛውን የራሴ እንትን ሂፕሆፕ አይነት ነገር አለ ላሰማሽ ከጥሞና ተከታተለኝ ና ነጥብ ላርግባቸው እና ራቁ ፖዝ እንዳይነቀነቁ በላቸው እንት ማይ ቤቢ ሂ ሴድ አይ ላቭ ዩ ሪሜምበር ዛት አንተም አንቺም ዩ የራሴ ለሸማተም አይደል እንዲያጣው ከዛ ሁለት ተጻናት ብቻ ነው ዊትኒየር ጉዛ አይደለችም ያሉት እቺን ቦርጭ ነው ይተው ባላ ወደ ስራው ደስራ ባላ ይችላል ግን የነሰረኝ ባሏ ባላ ለንከሳተ አደሽ መሳሳት ያለበሰባት ይገቡ መሸለም ይቻላል አይደክማቸው ሳደርሳል መሳሳት ይገባል ሳደርሳል አሁን እና 12 ሰዓት ወጣ ነው ለስለ አይደለም የለም መሳሳት ይገባል ፍልፍሉ የዝገት ኮሜዲ እውነት ኪንግ ነው በቃ ማለት እሱ ነው የጀመረው ከዛ በኋላ የመጡት እነ ቶማስ እነ ምናምን የዚህን እንትን ነው በጣም ዝገት ነው እሱ ደግሞ እንዴት ነው እንደዚህ የሚመርሶን ደግሰው ስራ ያበላሉ ምናምን ብለውን አይደል እንዴ ራሱ ነው ነው አንተ የሚለው ይህ የሚያስራት ጋር አሰባበ ሰበላ እኔ እንዲ ጋር ነበረ በበላ ኑሮ ማይጠቀውም እኮ አላበት በጣም ተላደ አያበላሉ ይደግሳሉ ተመሻለመኖሩ እያወቅ ነው ሰፈሩ ቶ ምን አሳውስ ነው
የጎሽ ነቀል ነው። ከዛ ዘይት እንዲህ ነው በቃ። አዎ እውነት። ይሄ በቃ ተዳርም ያደምቅ ነገር ፍሪጅ ውስጥ ተከታለ። እዚህ ደስተ ምናን ይሰጣል? ይሄው አፕል ምን አረ በስመ አብ። አንተ ዜዶ ማግባን ኦኬ ብዙ ነው ባለ ተዳር ነው ላንድ እንትኔ አረ አይደለም ሁሉም ሲያመጣው ነው እንጂ እንዴ ዱቄት ምናምን ሙላለው አንተ በቁምታል እንዴ ካዚ በኋላ በቃ ባልዩ አይሰራም እኮ ይሄ ስካል ለምን ተሰራለ አ ጫጉላ በዚህ ነው በስመ አብ የሁለት አመት ጫጉላ እሱት አንተ ኩስ ማትፈራ ሙሽራ ለዛም ግንባር ላይ ቆሞ ነው ወራ ጎበዝ ነች ግን ሌላ ቢሆን ይጫጫዋል ለርግብ እቺ ግን ደስተኛ ነች ያ ደስቷ ቀደም ጨዋታ ከሳቅም እንትን ምንድነው ጎን ለጎን ቁም ነገር አልቃ አልቃዎች አልቃ ብሏል ሳቅ አልቃ ቁም ነገር ሲጨብጥ ሳታቁ ሰዎችን አትናቁ ሳታቁ ሰዎችን አትናቁ የሰው ማንነቱ
ባንደበቱ ስለ ሰው ያውሩ ማንነት ሳያውቁ ሰው በሰውነቱ ውስጡንም ሳያውቁ አይለመደውት ይልቅ ተጠቀቁ ከውጭ አይለካም ሰው በሰውነቱ በሄደ ይገኛል ሰው አንደበቱ ይሄ ጠንካራ ነው ይሄ ደካማ ነው ብሎ የሚባለው የሚታወቅለት በተግባር ስራው አሳንሳቲ ሰውን አትናቅ የተገላቢጦሽ ይሆናል ትልቅ ከስተት መማሩ ጥፋትን ማወቅ ይሄ ነው አዋቂ የሚባለው ልቅ መማር ብቻ አይደለም የሰው አንደበቱ በጥሩ ሲያስብ ነው ቀልቡ ቀንጀቱ በጥሩ ሲያስብ ነው ቀልቡ ቀንጀቱ ይህ ትክክለኛ ግጥም ባይዘ ወይ መጨረሻው ትደግማታለህ ገባ ኮሮ ያለው እሱ ላይ ልቅ ስለሆነ አዎ አይ ለምን ፈገግኩት ነው ምን አልኩኝ እኮ ያረፋ እንዴ ይብረርኩ እኮ ሲሪየስሊ አይ ይሄ በጣም የሚገርም ትምህርት ነው እንትን ይሄ በሰለታ ማርኬ ዲግሪ መሰብሰብ ወረቀት መሰብሰብ አይደል በእውነት ዝም ብለህ ሰው ሳታቃናቅ እኔ መሽልክ ያቀልኩኝ ማ እኔ ፍረሽን ያለ እንትን አይደል እኔ ማን ነው ማለት ነው ማን ነው ማለት ነው እሺ ግን አናቱ ከተራራው ጋር ብሌንድ አድርጓል እውነት ከመልካም ምድሩ ለ500 ሚሊዮን ብር ሰርግ ከተማውን እጅግ በጣም ያነጋገረ ይገኛል። ይሄ ሰርግ የሼክ አላሙዲ የወንድሙ ልጅ ሰርግ ነው። እንግዲህ ከተማው ለሁለት ተከፍሎ እየተከራከረበት ነው። ግማሹ በዚያ ሀገር ሁኔታ በዚያ ሀገር ደህነት እንደዛ አይነት ነገር ማሳየት ተገቢ አይደለም ይላል። ግማሹ ደግሞ ያለው ይመርበት በቃ ያለው ካለ ያግባ። ማንንም ያናደ ሚሰሩት ኮንተንት ብሎ ገዘረው ቆል እሱ ራሱ ግማሽ ተከፍሏል አዲስ ግማሽ አግባብ አይደለም ግማሽ እና ደግሞ 500 እንትን ያላችሁ አይመስልም ሙሽራው መጥቶ ለኮንተንት ክሬተሮች ለእንትን ያወጣውት ይሄ ነው ለቁርጥ ለእንትን ለምን እንደሆነ የሚያውቁት ግን ዝም ብሎ ግምት ግምት ነው ወሬ እኮ እግዚአብሔር እጭስ እኛ ሀገር ወሬ በተለይ ገንዘብ ነክ የሆነ ነገር የሆነ ነገር የሆነ ሰው እኮ ገንዘብ አውጥቶ የሆነ ነገር አይሰራ ከዛ ትገምታለህ ራ ከዛ እንደዚህ እንዲህ ከጀርባ አንተን አርገ ምናምን ነገር እንደ ትልቅ መወያ አውነት ነው ዝም ቢለውን እኛም አላውቅም እኛም አንሰማም ነበር ምንስ ቢሆን ምን ችግር አለው አና ደግሞ ብር ካለ እውነት አይቆ ለምንድን ነው ቆይ የሌለው ሰው ሲያይ የሚናደድ እንዳለው ታቃለ ሰውየው ብር ከዛ ስታዩት እናደዳል ኦ ለክ አግባብ አይደለም እኔ ባለውበት ሀገር እንዴት ይሆናል ይጌጥበት ይመርበት ያሳይ ብለው እንግዲህ ግማሹ የተከራከሩ ነው ያሉት ይሄ ሰርጉ የተደረገው ሚሊኒየም አዳራሽ ነው መኪናው የመጣው ደግሞ ለዚህ ብቻ ተብሎ አዲስ መኪና ኢትዮጵያ ውስጥ ያልገባ መኪና ታይቶ የማይታወቅ መኪና ነው ሰርጉ የተደረገበት እጅግ በጣም ለግዠሪየስ የሆነ ሰርግ ነበር 500 ሚሊዮን ብር ድረስ ፈጅቷል እናንተ ከየትኛው ወገር ናችሁ ይመቻቸው ከምትሉት ናችሁ ወይስ ይሄ ነገር መደረግ የለበትም ከምትሉት ውስጥ ናችሁ እኔ እንትን የሚለው ነኝ በጣራሽ ሲል ነበር በማረለ ደረጀ ለበቱ ግን በበላገ ተሳከያለች አንተ እኔን እኮ ነው ለምን አልጋብዝም አትጠጣም እየጠጣህ ነው እኮ ለስላሳ ይያሉ አልኳት እኔ የምጠጣው ለምን አትጠጣም አለች ውስኪ እኮ ነው ያዘች መጨረሻ መቼ ግብዣን ተቀበልኩና ጠጣ ቀጥሎ እኔ ደሞ ደሳለች እኔት እንደሆነ አላውቅም ተበተቃራኝ እንደገና ደሳለች እሷ ጠጣ መጠጥ ከጠጣ በኋላ እኔም ደሳለች ቀጥሎ ያገኘሁትን ራሴን ያገኘሁትን አልጋ ላይ ነው እኮ አልጋ ላይ ያገኘሁት ግራ ገባኝ ምንድን ብድግ ብላ ጀግና ነህ አለች ምንድን የትን ያለው ምናምን ሲል እዚህ ላይ ሁሉን የሳመች ነገር አናላይዝ አረኩት ወደኋላ መለስ አድርገ መጠጥ አይደለም እንደተደፈርኩ ገባኝ እሱ ነው የተደፈረ አናላይዝ አይ ምስኪ ከገበያ የተሰረቀ አህያ በባለቤቱ በር ሲያልፍ ግቢውስ በመግባት አልወጣም በማለቱ አህያውን የሰረቀው ግለሰብ በቁጥጥር ስር ዋለ። ከገበያ ውስጥ ከታሰረ አህያ ከባለቤቱ ትከሻው ምናምን ጻላለ ሰው ልጅ እና በጣም ጊዜ ወደስተው ሲያነብ ምን ያለ ያስተው የተሰረቀ አህያ በባለቤቱ በር ሲያልፍ ግቢውስ በመግባት አልወጣም በማለቱ አህያውን የሰረቀው ግለሰብ በቁጥጥር ስር ዋለ። ከገበያ ውስጥ ከታሰረ ሚከባበር ተልዳሪ ዘይና ከግቢው በመግባት ተመልሶ አሁን እናታችሁ ሊባኖ ሰው ያለቀ ነው ከእሷ ግል ደግሞ የአያ ዜና
እንዴ? ስራስ መቀበል የባሌዞን ፖሊስ አስተውቋል። በባሌዞን በአረና ግን እኮ የሰላም ምልክት ነው። አዎ ግን አለ ከተውት የተተረቀው አያ አጀምን በባሉ ከምሳስ ለነሱ እኮ ሌዚ ወይኔ እኮ ሌዚ ነን ቸስ አዎ ረፍት እንድታረግ ሲነግራ ይመሳል ግን ይማር መጣችልኝ ይሄ ነው አነጋጋሪው እንት ያ በላይፍ ወይ ይታጠባል ለምን ጓደኞቼ ነው ነገር ታክ ሰው እዚ አገር በላይፍ ወይ ይታጠባል ላይክ this was ለኔ በጣም ሰርፕራይዚንግ people are suffering like if it's a guy who know like ዘውርስቲንግ የታጠብኩ በመምድን ቢያዝጠይ አረለ እሱ ቆጣዴ ነበር እንዴ ምን ይባል እንደነበር ታቃለ እነዚህ የገላ ሳሙናዎች ኬሚካል ይከቱበታል ስለዚህ አው መጥፎ ነው ይሄ ግን ሞራ ብናችሁ ነው ራስ እንዲቆጣ በሱ ፍራው ፍራው ደማ ያልከ አንተ አመት ወንድሞች ምን የትም አይደማ ቢታቸውን ሚያጠሉት ፒውር ሚያረጉት ተናት ማን ነብይ እንዴት ጩጫው ጩጫው ጩመስሎ ሰማ ሰው በላይፍ ቦይ ታጠባል ገላ ሰፈር ይያረጋ አንተ በምታጥባል አረለ በቃ ወርስ ትራጭ ነው ደብሰናችሁ ባጃክስ አልታጠብ ባጃክስ አጅ ማ ምግብ ቤት እንዴ አይ ካጃክስ ውጭ እኮ ምንም ባጃክስ አሪፍ እና ደግሞ አረፈ የለው ፈቃው ነው ወጡ አጃክስ በእንትን እንደ ድንጋይ ሹቦም አንድ ላይ ነው አዎ እንደዚህ ነው እንጂ ሚላከለ አራፋይል የለው አጃክስ ነበር ግን እኔ እቺ ብትመክረኝ ሰማለሁ አራውቺ ታስተውቃለች አራው እኔ ዝም ብሎ አልጠራም ይሄ ፊት እቺ እኮ ታዲያ like this was ለኔ በጣም surprising people are suffering like የተሰቃዩ ነው ላይ ወይ ሙዚቃ ጥቁር አለባቸው ወይም ግንባራቸው ሌላ ከለር ነው ወይም ጥቁር የቡጉር ተባሳ ሙሉ ፍታቸው ነው ግንባራቸው ነው That's when I noticed like okay it's not about makeup ብቻ ሳይሆን ሰው ለካ እዚህ ጋር ምን ማድረግ እንዳለበት ስቴፑን አያቅ and then I started like ወደም ሰው ጋር ስገናኝ ምናምን ሴቶቹ ጋር ምናምን ሳወራ like ይታጠቡትም ባገኙት ሳሙና like ለመጀመሪያ ጊዜ ስሞት ራስ እንካሽ ለቃን ቆለ ለቃን እኛ ለምን ሲፋን ባንካ ተበቀምላ ታለከ እንዴ ምን ይዛል እንዶ ለቃይ ባ ወይ ምን ተ አውከሽ ምን ተ አውከሽ ማይ ማሽ እሺ ኮማረ ማለችሽ በጣም ቆንጆ ነው ምን ደውስ ነገር ተጠቅሚ በደንብ እሺ ደውስ ቆንጆ ነው በጣም በቃ እሺ ማርያም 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 ማ
ባይሰው ይነከሳሉ እኮ አይደል? አያና ፈረስ አያ ከነከሳ አይለቅም ይባላል። ይገላል አዎ ይገላል። ይሄ ሰጋሻለሁ እኮ ታቀለ እንዴ ከቀለብሽ ግመል ተጨንቆ እስቲ ጋል ይበናት ከዛ ክሊፕ እንዲህ ነው የሚሰራው? ጉራጌኛ ግን አየሁ አንድ ነው በቃ አትሉ ሌላ ሪትም የለውም። ላይክ ሼር ኮሜንት ሰብስክራይብ አድርግ እንዳረሱ ይመቻችሁ።